ሰላም ሰላም እንዴት ናችሁ? ውድ የሐመር ቲዩብ ቤተሰቦች እግዚአብሔር ይመስገን እኔ ደህና ነኝ። እናንተ ደህና ናችሁ ወይ? አለሁላችሁ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ምንድነው ስልካችንን እንደ ኮምፒውተር መጠቀም ማለት እንደ ኮምፒውተር ዴስክቶፕ ሳይት እንደሚለው ሁሉ በስልካችን አንድ አፕሊኬሽን አለች። እሷን አውርጄ ያሳያችኋለሁ ማለት ነው። ቀጥታ ወደ ቪዲዮ ከመግባታችን በፊት ሁሌ እንደምላችሁ ያው አዲስ ዩቲዩበር ነኝ እና የእናንተ እገዛ ያስፈልገኛል። ዩቲዩብ ቻናሌ ውስጥ ገብታችሁ ሰብስክራይብ ብታደርጉኝ ደስ ይለኛል። ዩቲዩብ ቻናሌ ውስጥ ገብታችሁ ሐመር ቲዩብ ብላችሁ ሰርች ብታደርጉ የኔን ቲዩብ ታገኛላችሁ እና እዛው ውስጥ ገብታችሁ ሰብስክራይብ ብታደርጉ ደስ ይለኛል። ሐመር ቲዩብ ብላችሁ እስካሁን ድረስ የተለያዩ ጌሚንጎችን፣ የተለያዩ ኤዱኬሽኖችን፣ ቲዩቶሪያሎችን እለቃለሁ። አንዳንዴም ዜናዎችን እለቃለሁ ከዚህ በኋላ ማለት ነው። ስለዚህ ሰብስክራይብ ብታደርጉኝ ደስ ይለኛል። ቀጥታ ወደ ቪዲዮ እንግባ። መጀመሪያ ወደ ፕሌይ ስቶር እንገባለን። ፕሌይ ስቶር ከገባን በኋላ ማለት ነው ኮምፒውተር ላውንቸር ዊንዶ ላውንቸር ብለን ሰርች እናደርጋለን። ይሄ እንግዲህ እዚህ ጋር እንደምታዩት መጥቶልናል። 10 ሜጋባይት ነው። ያው አሪፍ ላውንቸር ነው። እኔ አንዳንዴ እጠቀምበታለሁ። ያው ብዙን ጊዜ አልጠቀምበትም፣ ግን አንዳንዴ እጠቀምበታለሁ። ያው ሲያስፈልገኝ ማለት ነው። ያው እንደምታዩት ነው እንግዲህ ትክክለኛ እንደ ዴስክቶፕ በቃ ምን እንጠቀምበት ማለት ነው። እና ኢንስታል ነው አለን እዚህ ጋር እያወረደልን ነው። ያው እንግዲህ እንደምታዩት ነው የተለያዩ ግራፊክሶች፣ ጥርት ያለ ግራፊክ ነው። ሲጀመርም ያው እንደምታዩት ነው ጥርት ያለ ነው። ያው ዳውንሎድ እንድታደርጉት ያው እንግዲህ ያያችሁት ነው። አፕሊኬሽኑን እንደምታዩት ነው። ሊያወርድ ነው፣ ትንሽ ነው የቀረው። ኢንስታል እያደረገ ነው። ይኸው ጨርሷል። እንግዲህ ቀጥታ ወደ አፕሊኬሽኑ ኦፕን ብለን እንገባለን ማለት ነው። እየከፈተልን ነው። ይኸው እንግዲህ ራሱን በራሱ ነው ፕሮሰሱን የሚጨርስልን። ይሄው እንደምታዩት ነው እንግዲህ ይሄው በዚህ በኩል እንደ ዊንዶው 10 ነው የምንጠቀመው። ይሄው በዚህ በኩል እንደምታዩት ነው እንግዲህ ይሄው ሁላችሁ ኔትወርክ እንግዲህ ሰፈር ውስጥ ያስቸግራል አንዳንዴ። ይሄው ኔትወርክ ያሳያል እዚህ ጋር ዋይፋይ፣ ብሉቱዝ ፐርሰንቱን የሚያሳያል እዚህ ጋር የስልኩ ባት ፐርሰንት ማለት ነው። እዚህ ጋር ዚስ ፒሲ የምትላለች ዚስ ፒሲ ውስጥ ስንገባ ልክ እንደ ዴስክቶፕ ነው ማለት ነው የምንጠቀመው። ኦኬ ያደን እንለዋለን። ይኸውላችሁ እንግዲህ ይመጣልን። ይኸው እንግዲህ ሎካል ዲስክ ሲ እና ዲ የሚል አለ። እንደ ትክክለኛ ኮምፒውተር ማለት ነው ወዳጆቼ። ይኸው እንግዲህ እናንተ እንድትጠቀሙት ነው የምፈልገው። ያው ታውቃላችሁ የሚያውቁትን ማጋራት ደግነት ነውና ኃጢአትም አይባልም። እንግዲህ ካለኝ ላይ ያጋራኋችሁ ነው እንደምታዩት። እናንተም በላይክ እና በሰብስክራይብ ሼር ታርጉ ደስ ይለኛል ሁልጊዜ። እና አዲስ ዩቲዩበር ነኝ እንደምታውቁት። ያው እንግዲህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። በጣም ነው የማመሰግነው።